ሁለተኛውና ብዙ ሰዎችን የማያስማማው ጉዳይ የፖለቲካ እንቅስቃሴ የኢትዮጵያ ዜጎች እንቅስቃሴ ነው መሆን ያለበት የሚል መሰረታዊ መርህ ይዘን ነው የምንታገለው። አንዱ ዜጋ ብዙ የሚያከራክረው 10% ከውጪ የተቀረውን 90% ከሀገር ውስጥ ነው ገንዘብ ጀነሬት መታረጉት የሚል ነው። ህጉ ይሄ ነው፣ ሌላ አዲስ ነገር የለውም። አይ አገራዊ ተቋማት በፖለቲካ ስራ መስራት ካለባቸው ለልም ብልውውጥ የሚሆን 10% ብቻ ነው። እኛ የኛ አስተሳሰብ ገንዘብ የሰጠው ሰው ጌታ ነው። ስለዚህ የኛ የኢትዮጵያ ፖለቲካ በዜጎቿ መሰራት አለበት ብለን እናምናለን እንጂ ገንዘብ ስለሰጠ የአሜሪካ ድርጅት ኢትዮጵያ ፖለቲካ ውስጥ አቦካለው ቢል አይቻልም። ባይ ዘ ወይ እዚህ ጋር ነው የሚመጣው እንግዲህ ያ የአድዋው የምኑ እዚህ ጋር ይመጣና ቋቅ ይላል። አይቻልም፣ እኛ ኢትዮጵያውያን ፖለቲካችንን ራሳችን መስራት አለብን። ሌሎች አፍሪካ ሀገሮች ላይ እንደምትጫወቱት አይነት ጫወታ ልትጫወቱ አትችሉም። ሲያስፈልጋችሁ ሪጅም ቼንጅ። የኢትዮጵያ ህዝብ ሳይሆን ሪጅም ቼንጅ የሚያደርገው ገንዘብ ያለው ይመጣና የተወሰነ ቡድን ያደራጅና ቀለም አብዮት አደባባይ ላይ ያወጣና ቀለም አብዮት ውስጥ አጣብቀኝ የገባው መንግስት እጁን እንዲሰጥ ያደርግና መጨረሻ ላይ መንግስቱ እጅ ሰጥቷል የሚያስብለውን ሁኔታ ኢትዮጵያ ውስጥ አታዩትም። አባቶቻችንንም ይሄን አሳልፈው አልሰጡም፣ እኛም አንሰጥም። እኛ ድክመታችን እንደተጠበቀው ነው፣ አሳልፈን አንሰጥም። ኢትዮጵያውያን ናቸው የኢትዮጵያ ፖለቲካ መጫወት ያለባቸው። የውጭ ኃይል የሚያሽከረክረው ፖለቲካ ኢትዮጵያ ውስጥ አይኖርም ነው። ይሄ አይወደድም፣ በግልጽ ነው አይወደድም ይሄ። ስለዚህ ቢቻላቸው ዛሬ ፈንግሎ ቢጥሉ አይጠሉም፣ ግን እንዴት ይፈንግሉ? ይሄን ጫወታ አብረን እንጫወታለን የሚለውን ሰው አሳለ ዝም ብለን ደግሞ አለ። ስለዚህ 10% ነው እንጂ የምታገኘው። ይሄንን ልምድ ልትለወጥ ይችላል። 90% ራስ ሰብስብ። ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ አገር ውስጥ ይሄን የመሰለ ውብ ህንጻ የሰራው በፈረንጆች ገንዘብ አይደለም፣ አርኪቴክቸራልም በገንዘብ መጠኑ አምኛለሁ ብሎ ያመነ ሰው ባዋጣው ነው የሰራው። ፖለቲካ ልትሰራ ከሆነ አሳምን። ልክ ሰው ለእምነቱ ቤተክርስቲያን እንደሚሰራ ሁሉ አሳምን። ገንዘብ እጥረት አይደለም ኢትዮጵያ ውስጥ ያለው፣ የእምነት እጥረት ነው። ገንዘብ እጥረት ቢሆን ኖሮ በየከተማው ይሄን ያክል ቤተክርስቲያን፣ ውብ የሆነ ቤተክርስቲያን፣ ውድ የሆነ ቤተክርስቲያን አይሰራም። ይሄ ህዝብ ነው ፖለቲካ እንድትራምድለት የምትፈልገው ህዝብ፣ ይሄ ህዝብ ነው። ስለዚህ ይሄን ህዝብ ገንዘብ ስጠኝ ብትለው ይሰጣል፣ ካመነ ፖለቲካን ካመነ። ስለዚህ በፈረንጅ ገንዘብ የምትሄድበት መንገድ አይኖርም። 10% ልምድ ተለዋወጥ፣ ግድ የለም እኛም የዶላር ችግር አለብን። 10% ውሰድ። ከዛ ባሻገር አትሄድም ነው። ይሄ ነው ህጉ፣ ይሄ ነው። ይሄ የብዙ ሰዎችን ጓዳ አፍርሷል። የማይጠየቅ ገንዘብ የሚመጣውን አስቀርቷል። በእኛ ፖለቲካ ውስጥ እጃቸውን አስገብቶ ለማቡካት የፈለጉ ሰዎችን እጃቸውን ቆርጧል። ስለዚህ በየሶሻል ሚዲያ ብትገቡ ይህን ታገኛላችሁ። የኢትዮጵያ ህግ ስታይፍሊንግ ነው። የበጎ አድራጎትና ማህበራት ህግ የሚባለው አፋይ ነው፣ ሰፎኬቲንግ ነው የሚል በየቦታው ታገኛላችሁ። እኛ ግን እጅ አልሰጠንም። ያው እስከ ዛሬም ድረስ ሳፎኬቲንግ አይደለም። ሞክር ፖለቲካውን በአገር ውስጥ ገንዘብ ለመስራት ሞክር ነው ጉዳዩ። አገራችንን ፖለቲካ በአገራችን ማካሄድ አለብን የሚል ከተማመንን በኋላ በዚህ ፖለቲካ ውስጥ ሌሎች እጃቸውን እንዳይከቱ ለማድረግ እቺን መንገድ ብንከተል ይሻላል የሚል አማራጭ አምጡ። ይሄ አማራጭ ከመጣ ለመነጋገር ዝግጁ ነን። ነገር ግን 90% ከአሜሪካኖች ብር አምጥተ ሎካል ኤንጂኦ ፖለቲካ ላይ የሚሰራ ኤንጂኦ ስራ የሚባል ከሆነ ይሄን አንቀበልም። የጸረ ሙስና ህግም ቢሆን